السلام عليكم ورحمة الله وبركاته. ودنا يتكبراتو يأفي جرانا يوتيوب تشانل بيت سوت بيالا تشوبة سلامات شبزا كفاين كاتو يتكفا كالله ولا يدربت ودستا يقير الله تتمم مكالي شار أقراتلن سلام يدرق لن يتبيا تبب لن تفرا لن تاريك يقير لن يا رب العالمين آمين بلوا حبايب. إنه ودوشي የሱፍ ራ ዲዛይን መማር ማወቅ የሚፈልግ ካለ ወደ ቻናሌ ጎራ ይበል። እፊ ከታች ሊንክ ታስቀምጥላችኋለች፣ ሊንኩን በመጫን ተቀላቀሉ። የግድግዳ ጌጦች፣ ብዙ የተለያዩ ነገሮች፣ ለቡፌ የሚሆኑ ጌጣጌጦች ኢንሻላ ወደፊት እንማራለን እንመራመራለን። እና ውዶችዬ እኛ ኢትዮጵያውያን ደግሞ ያው ባህላችን ሆኖ እንደዚህ ጌጣጌጥ ነገር የቤት ማድመቂያ የቤት ውበት የሚሰጥ ነገር ነው። ማወቅን የመሰለ ነገር የለም። ብትማሩ ይጠቅማችኋል እንጂ አይጎዳችሁም። እና እኔንም አበሽሩኝ፣ አበረታቱኝ እላችኋለሁኝ። አዳካሚ አልፈልግም። አንዳንድ አዳካሚዎች አሉ፣ ያኔ ሰርተሽ ሙተሻል ምናምን የሚሉ ሞራል የማይሰጡ ማለት ነው። እነሱን አዳካሚ ብያቸዋለሁኝ። ማወቅ ከፈለጋችሁ ሱሱ ብላችሁ ሰርች ላይ ስጽፉ ይመጣላችኋል። መልካም ጊዜ።